ሰላም ሰላም፣ ጤና ያስጥልን ውድ የተከበራችሁ የዶክተር ያሬድ ቻናል ቤተሰቦች እንደምን አላችሁ? እንዴት ከረማችሁ? እያልን ለዛሬ እጅግ በጣም እናንተን የሚያስተምር ልትወዱት የምችሉትን ሀሳብ ይዤላችሁ መጥቻለሁ። ለዛሬ የምናየው ሀሳብ በእርግዝና ወቅት ወሲብ መፈጸም ያለብሽ መቼ ነው? ከወሊድስ በኋላ መቼ ወሲብ መጀመር ትችያለሽ? ወይም ደግሞ በእርግዝና ወቅት ወሲብ መፈጸም ችግር አለ ወይ ብላችሁ ለምትጠይቁ ሰዎች ቀለል ባለ መልኩ ዛሬ የምነግራችሁ ይሆናል ማለት ነው። እንግዲህ ወደ ዛሬ ፕሮግራማችን ስንገባ በእርግዝናና በወሲብ መሃል ያለውን ነገር አብረን የምንመለከት ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህን ቻናል ሰብስክራይብ አድርጉ፣ ከጎን ያለችውንም የደወል ምልክት ተጫኗት። ከዛም በኋላ በየጊዜው የምንለቃቸውን ትምህርታዊ መረጃዎች ወዲያው ወደ እናንተ ይደርሶቸዋል ማለት ነው። እንግዲህ ወደ ዛሬ ሀሳባችን ስንገባ አንዳንድ ጥንዶች የሴቷ ማርገዝ በወሲብ ህይወታቸው ላይ ምንም አይነት ተጽዕኖ ወይም ደግሞ ምንም አይነት ተጽዕኖ የመፍጠር ኃይል የለውም። ነገር ግን ብዙዎቹ ሰዎች በእርግዝና ወቅት ሴቷ ጋር ግንኙነት ማድረግ እርግዝናውን ይጎዳዋል ብለው ያስባሉ። ስለዚህም ደግሞ ከሴቷ ጋር ግንኙነት ፍላጎታቸው ይቀንሳል፣ ፍላጎታቸው ይወርዳል ማለት ነው። የተወሰኑ ጥንዶች ደግሞ እርግዝና የተሻለ የግንኙነት ወይም ደግሞ የወሲብ ህይወት እንደሰጣቸው ሲመሰክሩ፣ ሌሎቹ ደግሞ ቅድም እንዳልኳችሁ ከባድ ጊዜ ሊያሳልፉ ይችላሉ ማለት ነው። ስለዚህ ሆኖም በተለያየ መንገድ ከእርግዝና ጋር ተያይዞ ያለውን ህይወት ወይም ደግሞ ግንኙነት ምን ማድረግ እንዳለባችሁ ዛሬ እንመለከታለን ማለት ነው። በዚህ ወቅት ከዚህ በፊት የነበራችሁ ጥሩ የወሲብ ህይወት በጣም እንዳይቀር እና ዋናው መፍትሄ ለምትፈልጉ እና ስለሚሰማችሁ ነገር በግልጽ መወያየት ያስፈልጋል ማለት ነው። ከትዳር አጋራችሁ ጋር በግልጽ መነጋገር በጣም የተሻለ ይሆናል ማለት ነው። ሁለታችሁም በሚያረካ መንገድ መፍትሄ ልታገኙ ይገባል። ከዚህም በታች ብዙ ጥንዶች ስለ ወሲብ የሚያስቧቸው ነገሮች፣ ሀሳቦች አሉ። እነሱን ዘርዘር አድርገን ይዘንላችሁ እንመጣለን። የመጀመሪያው ጥያቄ በወሲብ ወቅት በእርግዝና ወቅት በወሲብ በሚደረግበት ሰዓት በእናቲቱ ወይም በልጁ ላይ ችግር ይፈጠር ይሆናል ብለው ብዙዎቹ ሲጨነቁ ወይም ደግሞ ይህንን ሀሳብ ሲጠይቁ ይስተዋላል። ምክንያቱም በግንኙነት ወቅት ሴቷን ወይም ደግሞ የልጁን ላይ ችግር ይፈጥራል ብለው ብዙ ወንዶች ይሄን ነገር ያስባሉ። ይህ ጥያቄ ብዙዎቹን የሚያሳስብ ነው። በአጠቃላይ መልሱ በፍጹም መልሱን ስነግራችሁ በፍጹም ልጁ ላይም ወይም ደግሞ ሴቷ ላይ ምንም አይነት ችግር አይከሰትም ማለት ነው። በሴቷ በወሲብ ወቅት በምትረካበት ጊዜ በማህፀን ላይ የማተኮር ወይም ደግሞ መጫን ስሜት ሊፈጠር ይችላል። የዳቦዋ ግድግዳ አካባቢ ስለሚሳሳ በግንኙነት ወቅት በትንሹ ሊደማም ይችላል ማለት ነው። እነኚህ ሁኔታዎች ባይመቹም በብዛት አደጋ ያላቸው ለመጀመሪያ ጊዜ የደማሽ እንደሆነ ወይም ደግሞ ከደማሽ ካሳሰበሽ ሐኪም ቤት ሄደሽ ማማከር ያስፈልጋል ማለት ነው። የደማሹ በመጠኑ ወይም ደግሞ ብዙ ከሆነ ግን በፍጥነት ወደ ሆስፒታል መሄድ ያስፈልጋል ማለት ነው። ስለዚህ ይሄ አይነት ችግር ካለባችሁ መጀመሪያውኑ ከባለ ትዳሮች ወይም ደግሞ ባልና ሚስት ሆናችሁ የጤና ተቋማት ሄዳችሁ ብትነጋገሩት የተሻለ ይሆናል። ይህን አይነት ችግር ካለባችሁ ወሲብ እንዳታረጉ ካላችሁ መጀመሪያውኑ በእርግዝና ሾክ ወሲብ አያስፈልግም ካለ የጤና ባለሙያው ወይም ደግሞ ማህፀንሽ ላይ ችግር ካለ ይህንን ካለሽ ሊሆን ይችላል። ከዛ በቀር ግን ምንም አይነት ከእርግዝናው ጋር የሚያገናኘው ነገር የለም ማለት ነው። ስለዚህ ባለቤትሽም እና ደግሞ አሁን በልጅሽ በማህፀንሽ እና በጽንስሽ ወይም ደግሞ በያሽው ልጅሽ መካከል
ብዙ ርቀት አለ። ስለዚህ በተጨማሪም ልጅሽ በማህፀን ግድግዳ እንዲሁም የማህፀን በሩን ዘግቶ ባክቴሪያና የወንዱ ዘር ህዋስ እንዳይገባ በዘጋው ዝልግልግ መድፈኛ ከዚያም አልፎ በ ተለያዩ ዝልግልግ ወይም ደግሞ የተደፈነ ውስጡ ባለው የሽርት ውሃ ይባላል። የእርግዝና ሽርት ይባላል። በሱ ውሃ ተከልሎ ስለሚገኝ በወሲብ ጊዜ ልጅሽ ላይ ምንም አይነት ጉዳት አይፈጥርም ማለት ነው። ስለዚህ በግብረ ስጋ ግንኙነት ወይም ደግሞ በወሲብ ጊዜ ግንኙነት ብናረግ እናቲቱን ወይም ደግሞ ልጁ ላይ ጉዳት እናደርሳለን ብላችሁ ለምትጠይቁ ሰዎች በፍጹም ጉዳት አታደርሱም ማለት ነው። ስለዚህ በእርግዝና ወቅት ሴቶች የሚሰማቸው ስለዚህ ወሲብ የሚፈልጉበት ሰዓት አለ። ስለዚህ በግልጽ መነጋገር ያስፈልጋል ማለት ነው። ጥሩ ግንኙነት ለመፈጸም ምን አይነት ቦታ ብጠቀም ይሻላል ለምትሉ፣ ብዙ እናቶች በእርግዝና ምክንያት በሰውነታቸው ውስጥ ባሉ ሆርሞኖች አማካኝነት የብልት ግድግዳቸው ስለሚለሰልሱ በወሲብ ወቅት በቀላሉ ለመራስ ይችላሉ ማለት ነው። በእርግዝናቸው ምክንያት የዳቦቸው መጠን የመለስለስ እና ደግሞ የመራስ አዝማሚያ ያሳያል ማለት ነው። በእርግዝናው ምክንያት የሚፈጠር ከሌላው ለየት ያለ ማለት ነው። ስለዚህም በዚህ ጊዜ ግንኙነት ማድረግ ይመቻቸዋል ወይም ደግሞ በቃ የዛን ጊዜ እርጉዝ ሆነው ግንኙነት መፈጸም ሴቶች ያስደስታቸዋል ማለት ነው። በጣም ጥሩ ጊዜ በተለይም ደግሞ የወሲብ ለመፈጸም እጅግ በጣም ጥሩ ጊዜ የሚባለው አንድ ሴት ካረገዘች የመጀመሪያው 3 ወር ብዙ ማቅለሽለሽ የሚሰማባት ካለፈ በኋላ ጽንሱ ትልቅ ሆኖ ሆድ በጣም እስኪገፋ በኃይል ያለው ጊዜ ወይም ደግሞ የመጀመሪያው 3 ወር ከ3 ወር በኋላ ያለው ጊዜ እጅግ በጣም ሴቶች የሚፈልጉት ነው። ለሴቶች ደግሞ ምክር፣ ሆድሽ ወደፊት ሲገፋ ሆድሽ በሚገፋበት ጊዜ ለወሲብ የሚያመች አኳኋን ግንኙነት ለወሲብ እንዲመችሽ የሚያደርገውን ግንኙነት መፍጠር ይኖርባቸዋል ማለት ነው። ቀለል አድርጋችሁ ስለዚህ ይህንን ግንኙነት ለአንቺስ እንዲመችሽ ማድረግ እጅግ ሊከብድ ይችላል። ሆኖም ዋናው ነገር የሚመቻችሁን አይነት መንገድ እስክታገኙ ድረስ መሞከር ያለባችሁ ሴቷ በጎኗ ብትተኛና ወይም ደግሞ በጉልበቷ ብትንበረክክ ወይም በይበልጥ ግን በጎኗ ተኝታ ባልየው ከኋላ ሆኖ ቀስ ብሎ ግንኙነት የሚያደርገው እጅግ በጣም ሴቶችን የሚያስደስት ይሆናል ማለት ነው። ስለዚህ ይህንን ነገር በጥንቃቄ የምታረጉት የምተገብሩት ከሆነ እጅግ የተሻለ ለውጥ ታገኛላችሁ። እንግዲህ እንደነገርኳችሁ በግንኙነት ጊዜ ወሲብ ብታረጉ፣ በእርግዝና ጊዜ ወሲብ ብታረጉ ልጁ ላይ ምንም አይነት እና ሴቷ ላይ ምንም አይነት ተጽዕኖ አይኖረውም። ግን ይህን ነገር ስታረጉ ሴቷ በመነጋገር ቢሆን የተሻለ ነው የሚሆነው። እንግዲህ ውድ ተመልካቾቻችን ለዛሬ ይህንን ሀሳብ ይዤላችሁ መጣሁ። እንደተማራችሁበት ተስፋ አረጋለሁ። ይህን ቪዲዮ ካያችሁ በኋላ ይህን ቻናል ሰብስክራይብ አድርጉ፣ ከጎን ያለችውን የደወል ምልክት ተጫኑ። በነገው ዕለት በሌላ ቪዲዮ እስከምንገናኝ መልካም ጊዜ።